ጸጋና ሰላም ይብዛላችሁ ወዳጆቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ኦልሬዲ በመጀመሪያው የጥያቄና መልስ ሴሽን ቪዲዮ ላይ ቃል በገባሁት መሰረት ነው ሁለተኛውን በዚህ ርዕስ ላይ ቪዲዮ እየሰራሁ ያለሁት። እርሱም በብሉይ ኪዳን የነበሩ ሰዎች እንዴት ይድናሉ፣ እንዴት ይድኑ ነበረ የሚል ነው ጥያቄው። አዲስ ኪዳን ላይ እኛ ከምንድንበት የድነት አካሄድ የእነሱ ይለያል ወይ የሚል ነገር ማለት ነው። እና የባለፈው ቪዲዮ ላይ እንግዲህ ክርስቶስ በሶስቱ ቀን ሞቱና በትንሳኤው መካከል ማለት ነው የት ነበረ የሚለውን ስመልስ ነው አንድ ላይ ይህንን ቪዲዮ ቃል የገባሁት። ሰው ወደዚህኛው ሀሳብ እንመጣለን። እንደ መንደርደሪያ ለመውሰድ ያክል ድነት በእምነት ብቻ በጸጋ ብቻ መሆኑን መጽሐፍ ቅዱስ ይናገራል። ኤፌሶን ምዕራፍ 2 ቁጥር 9 ላይ እንደምናውቀው ኢቨን ቁጥር 8 ላይ መመካት የሚባል ነገር እንደሌለ፣ ትምክት የሚባለው ነገር በሙሉ እግዚአብሔር እንዳስወገደ። ለምን ሲባል ስራውን በሙሉ ጥንቅቅ አድርጎ የሰራ እግዚአብሔር ብቻ ስለሆነ ማለት ነው። እና በእምነት ብቻ በእግዚአብሔር ጸጋ ብቻ ነው ድነት የሚሆነው። ታዲያ ብሉይ ኪዳን ላይ ይህ አካሄድ ይለያል ወይ፣ ሌላ አይነት አካሄድ አለ ወይ የሚል ይነሳል። የዛኔ ምን አይነት መልስ እንሰጣለን ነው። መጽሐፍ ቅዱስ አንድ ወጥ አድርጎ የሚነግረንና የሚያስተምረን እውነት ቢኖር በብሉይም ሆነ በአዲስ ድነት መንገዱ እና አካሄዱ አንድና አንድ ነው። ወጥ ነው ማለት ነው። ወጥ ነው። እርሱም በክርስቶስ ኢየሱስ በማመን ብቻና ብቻ ነው። ታዲያ ብሉይ ኪዳን ላይ ሰዎች ክርስቶስን ኢየሱስን ያውቁት ነበር ወይ? በምን አይነት መንገድ ነበረ? እኛ አሁን ያለን እውቀት እነሱ አላቸው ወይ የሚል ጥያቄ ነው የሚነሳው። ሶ ያን ነው ሂስቶሪካል አናሊሲስ የምንሰጠው። ዘፍጥረት ላይ በሰው ውድቀት ማግስት እንግዲህ ኃጢአት ነው ድነትን አስፈላጊ እንዲሆን ያደረገው። በኃጢአት ውድቀት ማግስት እግዚአብሔር ለአዳምና ለሴቲቱ ወይም ለሚስቱ ለሔዋን የተናገረው ተስፋ ቃል እናገኛለን። እርሱም የሴቲቱ ዘር እባቡን እንደሚቀጠቅጠው፣ አናቱን እንደሚቀጠቅጥ፣ እባቡ ደግሞ ሰሞናውን እንደሚነክስ አሳይቷል፣ ነግሯል። እንደ ቅጠል ሲያለብሳቸው ቅጠል እነሱ ሲለብሱና እግዚአብሔር ደግሞ ቁርበት ሲያለብሳቸው እንግዲህ ኮመን በሆነ ኢንተርፕሬቴሽን ወይም አፈታት እንደምናውቀው ቁርበት ከእንስሳት ቆዳ የሚገኝ ማለት ነው። እና የሆነ አኒማል ተገሏል ማለት ነው፣ የሆነ ህያው ነገር ተገሏል ማለት ነው። የአዳምን እርቃን ለመሸፈን፣ ኃጢአት ለመሸፈን፣ ሀፍረቱን ለመሸፈን እግዚአብሔር በዚህ ጋር የሆነ የገደለው ነገር አለ። ለዚህ ነው እኔ ገጼ ላይ ፌስቡክ ገጼ ላይ የምታስታውሱ ከሆነ ልጁን የገደለው እግዚአብሔር አብ ነው ብዬ ጽፌ ነበር የሆነ ሰዓት ላይ። ይህንን እያሰብኩ ነው ማድረገው፣ ምክንያቱም እዛ ጋር ልጁ ላይ ሊያደርግ ያለውን ነገር ነው። በምሳሌ መልክ እንስሳን በመግደል ቁርበትን በማልበስ ምሳሌ አድርጎ ያሳየው። ስለዚህ ስራውን እግዚአብሔር እንደሚሰራው ነው ሲያሳይ ነበረው ማለት ነው። ደን የሴቱ ዘር ላይ ሊመጣ ያለው ተስፋ ላይ እምነታቸውን እንዲያደርጉ ዘፍጥረት 3:15 ላይ እግዚአብሔር ምልክት ሲሰጣቸው እናያለን። የሴቱ ዘር ይመጣል፣ አሁን የተበላሸውን ነገር ያስተካክላል የሚል ነገር ማለት ነው። እባቡ ነው እንደዚህ ያደረገው፣ በእባቡ በኩል ነው የሳታችሁት፣ የሚመጣው ግን እርሱ ሁሉን ያስተካክለዋል። ስለዚህ በሰው ፍጥረት ማግስት ወር በውድቀት ማግስት እግዚአብሔር የመዳኛውን መፍትሄውን አንዱን ኢየሱስ ክርስቶስን በመጠቆም ነው ፍጥረት ነው የጀመረው። ሲጀምር ገና ሰው ሳይባዛ ሳይወለዱ ሳይባዙ በፊት ለመጀመሪያዎቹ ቤተሰቦቻችን ለአዳምና ሔዋን ክርስቶስን አመልክቶ ነው የጀመረው፣ የሴቲቱን ዘር አመልክቶ ነው የጀመረው። ለዚህም ይመስላል ዘፍጥረት 3 ላይ እዛው ላይ አዳምም ለሚስቱ ለሔዋን ስም እንዳወጣና ሔዋን ያለበት ምክንያቱም ሁለቱም አዳም ተብሎ ነበር የሚጠሩ የነበሩት አይደለ? አዳም ተብሎ ነው ወይም ሴቲቱ ትባላለች ከዛ በፊት ዘን አዳም ተብሎ ነው ሁለቱም የሚጠሩ። ሁለቱም አዳም ተብሎ እንደሚጠሩ ለማወቅ ዘፍጥረት 5 ላይ ሂዱና እዩ። እግዚአብሔር የፈጠራቸው ቀን ስማቸውን አዳም ብሎ ጠራ ነው የሚለው ዘፍጥረት ምዕራፍ 5 ቁጥር 4 ካልተሳሳትኩ ማለት ነው። ዘፍጥረት ምዕራፍ 5 ቁጥር 4 ላይ እንደዛ ነው የሚለው።
አዳም ብሎ ጠራቸው። ሁለቱም በአንዴ ነው የጠራው ሲጠራ። ግን አዳም ለሔዋን ሚስት አወጣ። ሲያወጣ ሔዋን ብሎ ሲጠራ ትርጉሙ ምንድን ነው ሲባል የሕያዋን ሁሉ እናት ማለት ነው የሚል ነው። እንትኑ እዛ ጋር የሆነ ቁም ነገር እንዳለው ማወቅ እንችላለን። አዳም ያንን ስም ሲያወጣ የሕያዋን እናት የሚል ትርጉም ሰጥቶ ሲያወጣ ሕይወት በበደላቸውና በኃጢአታቸው እንደሞቱ፣ ምክንያቱም እዛው ክፍል ላይ ነው ሞትን ትሞታላቸው የተባለው ነገር የተፈጸመው። እዛው ክፍል ላይ ነው ደግሞ አዳም የሕያዋን እናት ብሎ ሲያወራ ምናየው። ስለዚህ ያ ምን ነበር ማለት ነው? ሕያው የሚያደርግ እንደሚመጣ ያ ቃል ማለት ነው። ሰምባዲ ሕያው የሆነ ይመጣል። እርሷም የሴቲቱ ዘር ስለተባለ እዛ ቀድሞ ቁጥር 15 ላይ ዘን የሴቲቱ ዘር ደግሞ የሞተውን ሕያው ለማድረግ የሚመጣ ስለሆነ የሚመጣውን በሴቲቱ በኩል ብቻ ስለሆነ ያንን እያሰበ ነው የሕያዋን እናት ብሎ ስም ያወጣላት ማለት ነው። ስም ያወጣላት ለዚህም ይመስላል ኢዮብ ምዕራፍ 39 ቁጥር 5 ላይ ኢዮብ ተስፋውን ሲናገር እናያለን። ምን የሚል ተስፋ? እኔን ግን የሚበጅ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም አውቃለሁ እያለ ያወራል። ወይም እንግሊዝኛውን ተመልከቱ፣ ሞሮፍ የሚገልጸው እሱ ስለሆነ for I know that my Redeemer lives ይላል። የሚበጀኝ የሚያድነኝ እንዳለ አውቃለሁ፣ ለእኔም በእኔ ቦታ ቆሞ በምትክ የሚናገር እንደሚኖር አውቃለሁ ይላል። የሚበጀኝ አለ for I know that my Redeemer lives ይላል ማለት ነው። አለ፣ ይመጣል፣ በመጨረሻው ዘመን ይመጣል፣ በእኔ ቦታ ሆኖ ለእኔ ይሟገታል ነው። ክፍሉን ካያችሁ እንደዛ ነው የሚለው። አማላጅ ይሆናል፣ በሰው መካከል መካከለኛ ሆኖ መግባት ይችላል። ምክንያቱም ሰው ባለበት ኮንዲሽን ለእግዚአብሔር መልስ መስጠት ስለማይችል። እያያችሁ ከሄዳችሁ ኢዮብ መጽሐፍ እንግዲህ ወደ ጥንቶቹ ወደዛ ይጠጋል። አሁን ባለው ኦርደር አይደለም የኢዮብ መጽሐፍ፣ ባይዘ ከፔንታቱክ አካባቢ ነው ያለው። ወደዛ ወደ ዘፍጥረት አካባቢ ያለ መጽሐፍ ነው፣ ወደ እነ ሙሴ አካባቢ ያለ መጽሐፍ ነው። መጽሐፉ በጣም ጥንታዊ ስለሚባል ስለዚህ እያወቁ መጥተዋል ማለት ነው። ሰዎች እያወቁ መጥተዋል። ሪዲመር የሚባል ነገር አለ፣ ይመጣል፣ ስለ እኔም ይናገራል እያሉ ሲያወሩ እናያለን። ዘፍጥረት ምዕራፍ 49 ላይ ኦልሞስት አንድ ቻፕተር ሲቀረው ማለት ነው፣ ዘፍጥረት ሊዘጋ አንድ ቻፕተር ሲቀረው እንዲህ የሚል ቃል አለ 49:10 ላይ በትረ መንግስት ከይሁዳ አይጠፋም። አሁን ነገዶች እየተከፋፈሉ መጥተዋል አይደለ? የያዕቆብ ልጆች 12 ሆነው ወጥተዋል። ከ12ቱ ይሁዳ ነገድ ነው አሁን እየተወራ ያለው፣ ኢየሱስ የመጣበት ነገድ ማለት ነው። የይሁዳ አንበሳ ነው የሚባለው አይደለ? ኢየሱስ አዳኝ ስለሆነ አሁን ምን ይላል? በትረ መንግስት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል፣ ገዢ የሆነው እስኪመጣ ድረስ የአዛብ መታዘዝ ለእርሱ ይሆናል ይላል። ያዙልኝ፣ ገዢ የሆነው እስኪመጣ ድረስ። ማን ነው ይሄ ንጉስና ገዢ የሆነው እስኪመጣ ድረስ? ዘፍጥረት ላይ ነው እንግዲህ ያለው። ስለዚህ ገዢ እንደሚመጣ ያውቃሉ ማለት ነው። እስራኤል ያውቅ ነበረ ገዢ የሆነ እንደሚመጣ፣ የሚያድን በትረ መንግስት ያለው ንጉስ የሆነ እንደሚመጣ ያውቁ ነበር። ከዛ በኋላ አሁንም ፔንታቶክን ይዘን አጠቃላይ ደግሞ ብሉይ ኪዳንን እየዳሰስን ስንመጣ ዘሌዋውያን ላይ እና ዘዳግም ላይ በተለይ ዘሌዋውያን ላይ ከዛ ዘኍልቍ ላይ ሁለቱ ላይ የመስዋዕት ስርዓት ለአዳም ሰጥቶት የነበረውን አይነት ማለት ነው የመስዋዕት ስርዓት ሲሰጣቸውና ኃጢአታቸውን እየሸፈነ ሲመጣ እናያለን ማለት ነው። ያ ማለት በጉ ኃጢአታቸውን ነው የሚወስደው። ስለዚህ ኃጢአታቸውን የሚወስድ ሌላ አካል እንደሚኖር በምሳሌ መልክ እያሳያቸው ነበረ። ያን ሁሉ ዘመን ፈጅተው እስከ ኢየሱስ ክርስቶስ ድረስ የደረሱት ማለት ነው። የመስዋዕቱን ስርዓት ማለት ነው። እና ያንን እንደ ትእዛዝ ሰጥቷቸው በዛ መንገድ ነበረ ጠብቋቸው እስከ ክርስቶስ ድረስ ሲያደርሳቸው ያየ ነው። በተለይም ሮሜ ምዕራፍ 3 ቁጥር 25 እስከ 28 ያለው ክፍል የብሉይ ኪዳን ሰዎችም እንዴት እንደሚድኑ አዲስ ኪዳን ላይም ያለው መካከለኛው ኢየሱስ ክርስቶስ እንደሆነ ግልጽ አድርጎ ይናገራል። እንዲህ ይላል፣ እርሱንም ኢየሱስ ክርስቶስን ማለት ነው እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሪያ አድርጎ አቆመው። ኦኬ፣ ቆመዋል ይላል። አሁን ፖርትሬ አድርጎ አቁሞታል ኢየሱስ ክርስቶስን። ይህ ስዕል ነው ሊወሰድብን የማይገባው። ገላትያ ላይም ሄደን ስናይ ክርስቶስ እንደተሰቀለ ሆኖ ፊታችሁ ላይ እስኪሳል ድረስ ስለእናንተ ዳግመኛ ምጥ ይዞኛል ይላል ጳውሎስ። ተሰቅሎ ነው የክርስቲያን
አእምሮ ውስጥ ክርስቶስ መቅረት ያለበት፣ ምክንያቱም እዛ ጋር ነው ሁሉቁም ነገር ያለው። እዚህ ጋም እንደዛ ነው የሚለው፣ አቆሙ በእምነት የሚገኝ በደሙም የሆነ ማሰሪያ አድርጎ አቆሙ፣ ቆሞ ነው ያለው ኢየሱስ ክርስቶስ አቆሙ ይልና፣ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ያቆመው። በፊት የተደረጉ ኃጢአቶችን መተው እንደሚችል ወይም መተው እንደፈለገ በእምነት በኩል በደሙ የሆነ ማሰሪያ አድርጎ ኢየሱስን ያቆምና፣ ይህን ያቆምበት ምክንያት ቀድሞ የተደረጉ ኃጢአቶችን ስለዚህ ነገር ሲል በእምነት ስለሚገኘው በደሙ ስለሆነው ማስተሰሪያ ስለ ኢየሱስ ክርስቶስ ሲል ሊተው ማሰሪያ አድርጎ አቆሞ ይላል። ራሱም ጻድቅ እንዲሆን በኢየሱስ የሚያምነውንም እንዲያጸድቅ አሁን በዚህ ዘመን ያዙልኝ። ቀድሞ የነበረውን ኃጢአት መተው ለሚለው ነው ተቃራኒው ደግሞ አሁን በዚህ ዘመን ጽድቁን ያሳይ ዘንድ የሚለው። ስለዚህ ቀድሞ ያሉትን እንዴት ተወ? መሀል ላይ ኢየሱስ ክርስቶስን ያቆመውን አቁሞ እርሱንም በእምነት የሚገኝ ማሰሪያ አድርጎ ለነዛም መሀል ላይ ያቆመ፣ በዚህም ላሉት መሀል ላይ ኢየሱስን ያቆመው አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ኦኬ፣ ጽድቁን ያሳየው ክርስቶስ የሞተው የእግዚአብሔርን ቁጣ የተቀበለው አሁን ነው። ነገር ግን ቀድሞ የተደረጉ ኃጢአቶች በሙሉ ደግሞ መጥቶ ክርስቶስ ላይ አሁን እግዚአብሔር ጽድቁን ያሳይ ዘንድ በክርስቶስ ላይ ሆኗል። ክርስቶስ የኃጢአትን እዳ የኃጢአትን ክፍያ በሙሉ መስቀል ላይ በስጋው ተሸክሟል። በእምነት በኩል ለሚመጡትን በሙሉ ደግሞ ሊያስተሰርይላቸው መዳን ሊሆንላቸው ያንን አድርጓል ይላል። ከዚያስ ምን ይላል? ትምክት እንግዲህ ወዴት አለ ይላል። ወዴት ነው? እርሱ ቀርቷል። ትምክት የለም። ሰው ከእኔ ነው ብሎ ሊያመጣ የሚችለው ነገር ምንም ነገር የለም። ለምን? ስራውን የሰራው ራሱ እግዚአብሔር ብቻ ስለሆነ። በየትኛው ህግ ነው ያዙልኝ? ህግ ሲባል ደግሞ ወደ ቀደሞ መጽሐፍ ይሄዳል ማለት ነው። ወደ ብሉይ ኪዳን መጽሐፍና ወደ ኦሪቶች ነው የሚሄደው። ሙሉ የነበሩበትን ዘመን እስከ ክርስቶስ ድረስ ያለውን ህግ ብለን እንጠራዋለን፣ ዘመነ ህግ ማለት ነው። በየትኛው ህግ ነው? በስራ ህግ ነውን? ሰርተን የምንደርስበት ነውን? ከዛ አይደለም ማለት በእምነት ህግ እንጂ። ህግ ሆኖ የሚሰራው እምነት ነው። የትና የት ላሉት? ጥንትም ላሉት፣ አሁንም ላሉት በእምነት ህግ ነው እንጂ። ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለንና ይላል። ዩ ሲ በህግ አይደለም በእምነት ነው። ያኔ አልፎ የመጣውን ይሄ በአኒማል ሳክሪፋይስ ይሄ በእንስሳት መስዋዕትነትና ደም ኃጢአትን ይሸፍን ነበረ። ነገር ግን አንዴ ለዘላለም በሚሞተው በልጁ ደም ግን ኃጢአትን መሸፈን ሳይሆን አስወገደው ነው የሚለው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሚሸፍን አይደለም፣ የሚከልል አይደለም፣ የሚያስወግድ ዩሲ ያስወግዳል፣ ያነጻል፣ ከበረዶ ይልቅ ነጭ ያደርጋል። ማን? የኢየሱስ ክርስቶስ ደም። ስለዚህ ብሉይ ኪዳን ላይ የነበሩ ሰዎች አሻግሮ ተስፋውን ያያሉ። ልክ እንደ ኢዮብ ያሉ ልክ ብሉይ ኪዳን ላይ እንደ እንትን እንደ ግሊምፕ እንደዚህ እንደ ብልሽታ በተቀመጡ እውነቶች ውስጥ የምናየው ያንን ነው። አሻግሮ ተስፋውን እያዩ እንደነበረ እየተመለከቱ እንደነበረ ማለት ነው። ለኃጢአተኞች የሚማልደው ኢሳያስ 53 ላይ ሲናገር እናያለን። ያን የመሰለ የወንጌል እውነት ማለት ነው። አዲስ ኪዳን ነው እንግዲህ የተጻፈው ኢሳያስ 53 ላይ። ያ ማለት ያውቁ ነበረ ማለት ነው። ያውቁ ነበረ። ስለዚህ እነሱ አሻግሮ በማየት መስቀሉን ሲድኑ፣ እኛ ደግሞ ወደኋላ ተመልክተን እንድናለን ማለት ነው። ከ2000 ዓመት በፊት እያለን እኛ እንድናለን። ስለዚህ መሀከል ላይ የቆሙ በደሙ የሆነ በኃጢአት ማሰሪያም የምናገኝበት ሚንስ የሆነው ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ለሁለቱም ኢንተርሚዲየት ፖይንት ለብሉይም ለአሁኖችም መሀል ላይ ማስተሰሪያ በደሙ የሆነ በእምነት የሚገኝ ማሰሪያ ሆኖ የቆመው ክርስቶስ ኢየሱስ ነው። በእርሱ ያላመነ በዚህ መካከለኛ ሆኖ በመጣው በክርስቶስ ኢየሱስ ጥላ ውስጥ ያልገባ በእርሱ ያላመነ በህግ ጸድቃለሁ የሚል አይደለም ይላል። የሮሜ ላይ ቁጥር 27 ላይ አይደለም፣ በህግ ስራ አይደለም። እሱ ቀርቷል፣ ትምክት ስለሚያመጣ ሰርቼ የሚል ቲቪ ስለሚያመጣ እሱ ቀርቷል አለ። በምንድን ነው? በእምነት ህግ ነው አለ። ህጉ እምነት ነው። መሀል ላይ መጣው በሱ ብቻ ነው እግዚአብሔር ኦፕሬት የሚያደርገው። እርሱም ለሚድኑት እምነትን ስጦታ አድርጎ ይሰጣል። ምክንያቱም እምነትንም ከራሴ አውጥቼ ነው የዳንኩት ምናምን የሚል ቲቪት እንዳይነሳ ማለት ነው። ስለዚህ ብሉይ ላይ ያሉትም የሚድኑት በጸጋው ብቻ በክርስቶስ ኢየሱስ ብቻ በእምነት ብቻ ሲሆን፣ አዲስ ኪዳን ላይ ያለ ነው ወደ ኋላ ከ2000 ዓመት በፊት ብለን ተመልክተን በእምነት ብቻ በጸጋ ብቻ እንድናለን። ይህ ነው የወንጌሉ እውነት። ጸጋና ሰላም ይብዛላችሁ።